አቤቱ ወደ አንተ ጮኽኩ፣ ስማኝ። ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበለኝ። እጆቼ የሰርክ መሥዋዕትን አነሱ። አቤቱ ለአፌ ጠባቂ ለከንፈሮቼም ጽኑ መዝጊያን አኑር። ልቤን ወደ ክፉ ነገር አትመልሰው። አመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር። በጽድቅ ገስጸኝ፣ በምሕረትም ዝለፈኝ። የኃጢአተኛ ዘይትን ግን ራሴን አልቀባም። ዳግመኛም ጸሎቴ ይቅር እንዳትላቸው ነውና። ኃያላኖቻቸው በዓለት አጠገብ ተጣሉ። ተችሎኛልና ቃሌን ስሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁ አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ፣ ዓይኖቼ ወደ አንተ ናቸውና በአንተ ታመንኩ። ነፍሴን አታውጣት። ከሰወሩብኝ ወጥመድ አመፃንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጥአን በወጥመዳቸው ይውደቁ። መዝሙር 141 በቃሌ ወደ እግዚአብሔር ጮኽኩ፣ በቃሌ ወደ እግዚአብሔር ለመንኩ። ልመናዬን በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ሰውነቴ በላይ ላይ ባለቀች ጊዜ አቤቱ መንገዴን አንተ ታውቃለህ። በምሄድበት በዚያች መንገድ ወጥመድን ሰወሩብኝ። ወደ ቀኝም ተመልሼ አየሁ፣ የሚያውቀኝም አጣሁ፣ መሸሸጊያም የለኝም። ስለ ሰውነቴም የሚመራመር የለም። አቤቱ ወደ አንተ ጮኽኩ፣ አንተ ተስፋዬ ነህ፣ በሕያዋንም ምድር አንተ ዕድል ፈንታዬ ነህ አልኩ። እጅግ ተዋርጃለሁና ወደ ልመናዬ ተመልከት። በርትተውብኛልና ከበቡኝ፣ አድነኝ። አቤቱ ስምህን አመሰግን ዘንድ ሰውነቴን ከእስራት አውጣት። ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። መዝሙር 142 አቤቱ ጸሎቴን ስማ፣ በእውነትህ ልመናዬን አድምጥ፣ በጽድቅህም መልስልኝ። ሕያው ሁሉ በፊትህ አይጸድቅምና ከባሪያህ ጋር ወደ ክርክር አትግባ። ጠላት ነፍሴን ከቧታልና ሕይወቴንም በምድር ውስጥ አዋርዷታልና። ቀድሞ እንደሞተ ሰው በጨለማ አኖሩኝ። ሰውነቴ በላይ ያለቀችብኝ፣ ልቤም በውስጤ የደነገጠብኝ። የቀድሞውን ዘመን አሰብኩ፣ ሥራህንም ሁሉ አነበብኩ። የእጅህንም ሥራ አነባለሁ። እጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ሰውነቴ አልቃለች። ፊትህንም ከእኔ አትመልስ፣ ወደ ጉድጓድም እንደሚወርዱ አልሁን። አቤቱ አንተን ታመኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የሚሄድባትን መንገድ ምራኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ ስለ ጽድቅህም ነፍሴን ከመከራዋ አውጣት። በፈቃድህ ጠላቶቼን አጥፋቸው፣ እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። መዝሙር 143 ለእጆቼ ጥበብን ለጣቶቼም ሰልፍን ያስተማራቸው አምላኬ እግዚአብሔር ይመስገን። የሚምረኝ መሸሸጊያዬ መጠጊያዬና ዳኜ መታመኛዬም እርሱን ታመንኩ። የሚምረኝ መሸሸጊያዬ መጠጊያዬና አዳኜ መታመኛዬም እርሱን ታመንኩ። ሕዝብንም ከእኔ በታች የሚያስገዛልኝ አቤቱ ለእርሱ ትገለጥለት ዘንድ ሰው ምንድነው? ታስበው ዘንድስ የሰው ልጅ ምንድነው? ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል። አቤቱ ሰማዮችህን ዝቅ ዝቅ አድርጋቸው፣ ውረድም፣ ተራሮችን ዳሳቸው ይጢሱም። መብረቆችህን ብልጭ አድርጋቸው፣ በትናቸውም፣ ፍላጾችህን ላካቸው፣ አስደንግጣቸው። እጅህን ከአርያም ላክ፣ ከብዙ ውሃም አድነኝ፣ ከባዕድ ልጆችም እጅ። አፋቸው ከንቱ ነገርን ከሚናገር ቀኛቸውም የአመፃ ቀኝ ከሆነ አስጥለኝ። አቤቱ በአዲስ ምስጋና አመሰግንሃለሁ፣ 10 አውታር ባለው በገናም እዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ ባሪያው ዳዊትን ከክፉ ጦር የሚያድነው እርሱ ነው። አፋቸውም ከንቱ ነገርን ከሚናገር ቀኛቸውም የአመፃ ቀኝ ከሆነ ከባዕድ ልጆች እጅ አድነኝ አስጥለኝም። ልጆቻቸው በጉልምስናቸው እንደ አዲስ ተክል የሆኑ ሴቶች፣ ልጆቻቸውም እንደ እልፍኝ ያማሩና ያጌጡ፣ ዕቃ ቤቶቻቸውም በየአይነቱ ዕቃ የተሞሉ ናቸው። በጎቻቸውም ብዙ የሚወልዱ በመሰማሪያቸውም የሚበዙ፣ ላሞቻቸውም የሰቡ፣ ለቅጥራቸውም መፍረስ የሌለው የሚገባባቸውም የሌለ፣ በአደባባዮቻቸውም ዋይታ የሌለባቸው እንደዚሁ ያለውን ሕዝብ አመስግኑት። እግዚአብሔር አምላኩ የሆነ ሕዝብ ብፁዕ ነው። መዝሙር 144 አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም አመሰግናለሁ። በየቀኑ ሁሉ አመሰግንሃለሁ።
ለስምህም ለዘላለም ዓለም ምስጋና አቀርባለሁ። እግዚአብሔር ታላቅ ነው፣ ምስጋናውም እጅግ ብዙ ነው፣ ለታላቅነቱም ዳርቻ የለውም። የልጅ ልጆች ሥራህን ያደንቃሉ፣ ኃይልህንም ይናገራሉ። የቅድስናህንም ክብር ታላቅነት ይናገራሉ፣ ተአምራትህንም ያስረዳሉ። ኃይልህ ግሩም ነው ይላሉ፣ ግርማህንም ይነጋገራሉ። ብርታትህንም ያስረዳሉ፣ የቸርነትህን ብዛት መታሰቢያ ይናገራሉ። በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ይቅር ባይና መሐሪ ነው፣ መዓቱ የራቀ ምሕረቱ የበዛ እውነተኛ ነው። እግዚአብሔር ለሚታገሱት ቸር ነው፣ ይቅርታውም በሥራው ሁሉ ላይ ነው። አቤቱ ፍጥረትህ ሁሉ ያመሰግኑሃል፣ ጻድቃንህም ያመሰግኑሃል። ለመንግሥትህ ክብር ይገባል ይላሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግሥትህንም ክብር ታላቅነት ያስታውቁ ዘንድ መንግሥትህ የዘላለም ሁሉ መንግሥት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሉ ሁሉ የታመነ ነው፣ በሥራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ እግዚአብሔር የወደቁትን ያነሳቸዋል። የሰው ሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ቀኝ እጅህን ትዘረጋለህ፣ በሥርዓትህ ለሚኖሩ እንስሳ ሁሉ ታጠግባለህ። እግዚአብሔር በመንገድ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ፈቃዳቸውን ያደርጋል፣ ልመናቸውንም ይሰማል ያድናቸዋልም። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞችንም ሁሉ ያጠፋል። አፌ እግዚአብሔርን ምስጋና ይናገራል፣ ሥጋም ሁሉ ለዘላለም ዓለም የተቀደሰውን ስሙን ያመሰግናል። መዝሙር 145 ነፍሴ እግዚአብሔርን ታመሰግነዋለች። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ። በምኖርበት ዘመን መጠን ለአምላኬ እዘምራለሁ። ማዳን በማይችሉ በአለቆችና በሰው ልጆች አትታመኑ። ነፍሳቸው ትወጣለች፣ ወደ መሬትም ይመለሳሉ። ያን ጊዜ ምክራቸው ሁሉ ይጠፋል። ያዕቆብ አምላክ ረዳቱ የሆነ መታመኛውም በአምላኩ በእግዚአብሔር የሆነ ሰው ብፁዕ ነው። እርሱም ሰማይንና ምድርን ባሕርንም በእነርሱ ውስጥ ያለውንም ሁሉ ፈጠረ። እውነትን ለዘላለም የሚጠብቅ ለተበደሉትም የሚፈርድ ላቸው ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታቸዋል። እግዚአብሔር የወደቁትን ያነሳቸዋል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳቸዋል። እግዚአብሔር ስደተኞችን ይጠብቃቸዋል። ድሀ አደጎችንና ባልቴቶችን ይቀበላቸዋል። የኃጥአንንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። መዝሙር 146 እግዚአብሔርን አመስግኑ፣ መዝሙር መልካም ነውና ለአምላካችንም ምስጋና ማቅረብ ያማረ ነው። እግዚአብሔር ኢየሩሳሌምን ይሰራታል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸው የቆሰለውን ይፈውሳል፣ ቁስላቸውንም ያደርቅላቸዋል። ከዋክብትንም በሙሉ ይቆጥራቸዋል፣ ሁሉንም በየስማቸው ይጠራቸዋል። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። እግዚአብሔር የዋሃንን ያነሳቸዋል፣ ኃጥአንን ግን እስከ ምድር ድረስ ያዋርዳቸዋል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ። ሰማዩን በደመናት የሚሸፍን ለምድርም ዝናምን የሚያዘጋጅ ሳርን በተራሮች ላይ ልምላሜውንም ለሰው ልጆች አገልግሎት የሚያበቅል ለእንስሶችና ለሚጠሩት ለቁራዎች ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። የፈረስን ኃይል አይወድም፣ በሰውም ጉልበት ደስ አይለውም። እግዚአብሔር በሚፈሩት በምሕረቱም በሚታመኑ ደስ ይለዋል። መዝሙር 147 ኢየሩሳሌም ሆይ እግዚአብሔርን አመስግኚ፣ ጽዮንም ሆይ አምላክሽን አመስግኚ። የደጆችሽን መወርወሪያ አጽንቷልና ልጆችሽንም በውስጥሽ ባርኳልና። ለወሰኖችሽም ሰላምን አደረገ፣ የስንዴንም ስብ አጠገበሽ። ቃሉን ወደ ምድር ይልካል፣ ነገሩም እጅግ ፈጥኖ ይሮጣል። በረዶውን እንደ ባዘቱ ይሰጣል፣ ጉሙን እንደ አመድ ይበትነዋል። በረዶውን እንደ ፍርፋሪ ያወርዳል፣ ቅዝቃዜውንስ ማን ይቋቋማል? ቃሉን ልኮ ያቀልጠዋል፣ ነፋሱን ያነፍሳል፣ ውሆችንም ያፈሳል። ቃሉን ለያዕቆብ ሥርዓቱንና ፍርዱንም ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጸላቸውም። መዝሙር 148 እግዚአብሔርን ከሰማያት አመስግኑት፣ በአርያም ያመሰግኑታል። መላእክቱ ሁሉ ያመሰግኑታል፣ ሰራዊቱ ሁሉ ያመሰግኑታል። ፀሐይና ጨረቃ ያመሰግኑታል፣
ከዋክብትና ብርሃን ሁሉ ያመሰግኑታል። ሰማየ ሰማያት ከሰማያት በላይ ያለው ውሃም ያመሰግኑታል። የእግዚአብሔርንም ስም ያመሰግናሉ። እርሱ ብሏልና ሆኑ፣ እርሱ አዟልና ተፈጠሩ። ለዘላለም አቆማቸው፣ ትእዛዝን ሰጣቸው አላለፉም። እባቦችና ጥልቆች ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ነፋስም፣ ተራሮችና ኮረብቶችም ሁሉ፣ የሚያፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም የሚበሩ ወፎችም፣ የምድር ነገሥታት አሕዛብም ሁሉ፣ አለቆች የምድርም ፈራጆች ሁሉ፣ ጎልማሶችና ደናግል፣ ሽማግሎችና ልጆች የእግዚአብሔርን ስም ያመሰግናሉ። ስሙ ብቻውን ከፍ ከፍ ብሏልና በሰማይና በምድር ያመሰግኑታል። የሕዝቡንም ቀንድ ከፍ ከፍ ያደርጋል። የጻድቃኑንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። መዝሙር 149 እግዚአብሔርን አዲስ ምስጋናን አመስግኑት፣ ምስጋናውም በጻድቃኑ ጉባኤ ነው። እስራኤል በፈጣሪው ደስ ይለዋል፣ የጽዮንም ልጆች በንጉሳቸው ሐሴትን ያደርጋሉ። ስሙን በደስታ ያመሰግናሉ፣ በከበሮና በበገና ይዘምሩለታል። እግዚአብሔር በሕዝቡ ደስ ብሎታልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና። ጻድቃን በክብሩ ይመካሉ፣ በመኝታቸውም ላይ ሐሴትን ያደርጋሉ። እግዚአብሔርን በግሮሯቸው ያመሰግኑታል። ሁለት አፍ ያለውም ሰይፍ በእጁ ነው፣ በአሕዛብ ላይ በቀልን ያደርግ ዘንድ ሕዝቡንም ይዘልፋቸው ዘንድ ንጉሶቻቸውንም በእግር ብረት አለቆቻቸውንም በሰንሰለት ያስራቸው ዘንድ የተጻፈውን ፍርድ በእነርሱ ላይ ያደርግ ዘንድ ይህች ክብር ለጻድቃን ሁሉ ናት። መዝሙር 150 እግዚአብሔርን በተቀደሱ ቦታዎች አመስግኑት፣ በኃይሉ ጽናት አመስግኑት፣ በካህሊነቱ አመስግኑት፣ እንደ ታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በሽብሸባ አመስግኑት፣ አውታር ባለው መሳሪያና በእንዚራ አመስግኑት፣ ድምፁ መልካም በሆነ ጸናጽል አመስግኑት፣ በጸናጽልና በእልልታ አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግነው። ሃሌሉያ። ከወንድሞቼ ይልቅ እኔ ትንሽ ነበርኩ፣ በአባቴም ቤት ወጣት ነበርኩ። የአባቴንም በጎች እጠብቅ ነበር። ልጆቼ መሰንቆ ይመቱ ነበር፣ ጣቶቼም በገና ይደረድሩ ነበር። ለጌታዬ ማን ነገረው? እርሱ እግዚአብሔር እርሱ ሰማኝ። እርሱ መልአኩን ልኮ አዳነኝ። የአባቴን በጎች ከምጠብቅበት ወሰደኝ፣ የተቀደሰ ቅባትን ቀባኝ። ወንድሞቼ ግን ያማሩና ያደጉ ነበሩ፣ እግዚአብሔር ግን በእነርሱ ደስ አላለውም። ልዩ ወገንን ልገጥመው ወጣው፣ በረከሱ ጣዖቶቹም ረገመኝ። እኔም ከወንዝ 3 ድንጋዮችን አነሳው፣ ግንባሩንም በወንጭፍ መታሁት። ያን ጊዜም በእግዚአብሔር ኃይል ወደቀ። በላዩ የነበረውንም ሰይፍ ወሰድኩ፣ የጎልያድንም ቸብቸቦ ቆረጥኩ፣ ከእስራኤል ልጆችም ስድብን አራቅሁ።